በኢትዮጵያ በቴሌኮም ዘርፍ ለመሰማራት ጨረታ ያሸነፈው ግሎባል አላያንስ ፎር ኢትዮጵያ የሥራ ፈቃዱን አገኘ። ኩባንያው ሥራውን ለመጀመር የሚያስችለውን ስምምነት በአዲስ አበባ ወዳጅነት ፓርክ ጠቅላይ ሚኒስትር አብይ አህመድና ለሥራ ጉብኝት ዛሬ አዲስ አበባ የገቡት የኬንያ ፕሬዚደንት ኡሁሩ ኬንያታ በተገኙበት ተፈርሟል። የኢትዮጵያ የኮሚኒኬሽን ባለስልጣን ዋና ዲሬክተር ኢንጂነር ባልቻ ሬባ ከቮዳኮም ዋና ስራ አስፈጻሚ ሻሚል ጆሱ፣ ከሳፋሪኮም ዋና ስራ አስፈጻሚ ፒተር ኢዲግዋ እንዲሁም ከሲሞቶሞ ዋና ስራ አስፈጻሚ ማይሺ ማሂሺታ ጋር ስምምነቱን ተፈራርመዋል። ኩባንያው ጨረታውን ያሸነፈበትን 850 ሚሊዮን ዶላር ለመንግስት ገቢ ማድረጉን የኢትዮጵያ ኮሚኒኬሽንስ ባለስልጣን መግለጹ ይታወቃል። ጀርመን ለኢትዮጵያ ለአስቸኳይ ጊዜ የሰብአዊ እርዳታ የሚውል 8.5 ሚሊዮን ዩሮ ድጋፍ ማድረጓን የሀገር ውስጥ የዜና ማሰራጫ ዘገባ አመለከተ። በዓለም የምግብ ፕሮግራም በኩል ጀርመን የሰጠችው ድጋፍ በትግራይ ክልል የሰላም ማስከበር ሲል በገለጸው ዘመቻና በአየር ንብረት ለውጥ ምክንያት ለተጎዱ ዜጎች የሚውል መሆኑን እንዲሁም 2.1 ሚሊዮን ዜጎችና በሀገሪቱ ውስጥ የሚገኙ ስደተኞችን ለመርዳት እንደሚውል ፋና ዘግቧል። በዚህ እንዳለ በትግራይ ክልል አርሶ አደሩ በግብርና ስራው ላይ ተሰማርቶ እንዲያመርት መንግስት አስፈላጊውን የግብርና ግብዓት በማቅረብ ላይ እንዳለ የክልሉ የግብርናና የገጠር ልማት ቢሮ አስታወቀ። የክልሉ የጊዜያዊ አስተዳደር የግብርናና የገጠር ልማት ቢሮ ምክትል ኃላፊ አቶ ብርሃኔ አርአያ በሰጡት ቃል ከተሰበሰበው ከ66 ሺህ ኩንታል በላይ ዝርያ ያላቸው የምርጥ ዘር ውስጥ በአንድ ሳምንት ውስጥ ከ10 ሺህ ኩንታል በላይ ለአርሶ አደሩ ተከፋፍሏል ማለታቸውን የፋና ዘገባ ጠቅሷል። ማዳበሪያ አቅርቦትን በተመለከተም ለትግራይ ክልል አርሶ አደሮች 800 ሺህ ኩንታል ማዳበሪያ ተገዝቶ ጅቡቲ ወደብ ደርሷል ያሉት ባለስልጣኑ 210 ሺህ ኩንታሉ ለአርሶ አደሩ እንዲደርስ መደረጉን አመልክተዋል። መንግስት በክልሉ አርሶ አደሩ ወደ እርሻ ስራው እንዲመለስ የተለያዩ ድጋፎችን በማድረግ ላይ ቢሆንም የአሸባሪው ህወሓት ርዝራዦች ሲሉ የጠቀሷቸው ጫና ለማሳደር እየጣሩ ናቸው ያሉት ባለስልጣኑ አርሶ አደሩ የግብርና ስራ እንዳይስተጓጎል የጸጥታ ኃይሉ እየሰራ ነው ማለታቸውን የፋና ብሮድካስት ዘገባ አመልክቷል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የተባበሩት መንግስታት ድርጅት ደቡብ ሱዳን ውስጥ በሁለት የረድኤት ሰራተኞች ላይ የተፈጸመውን ግድያ አወገዘ። የሀገሪቱ ባለስልጣናት የግድያውን ተጠያቂዎች ህግ ፊት እንዲያቀርቡም ጠይቋል። መንግስታቱ ድርጅት ውግዘቱን ያሰማው በዚያች ሀገር በቅርብ ጊዜ እንዲህ ያሉ ጥቃቶች መደጋገማቸውን ተከትሎ ነው። ሁለቱ የእርዳታ ሰራተኞች የተገደሉት ትናንት ማታ ብጥብጥ በሚታመሰው ሌክስ ክፍለ ግዛት ከምትገኘው ሩምቤክ ከተማ 40 ኪሎ ሜትር ላይ በምትገኝ አንድ አካባቢ እርዳታ አድርሰው ሲመለሱ በተፈጸመባቸው የደፈጣ ጥቃት መሆኑ ተገልጿል። ሁለቱ ሰዎች ዶክተርስ ዊዝ አፍሪካ የሚባል የኢጣሊያ በጎ አድራጎት ድርጅት ሰራተኞች እንደነበሩ ነው የተገለጸው። የተባበሩት መንግስታት የሰብአዊ ጉዳዮች ቢሮ ኦቻ ተጠባባቂ ኃላፊ ማቲው ሆሊንግወርት የሀገሪቱ መንግስት የህግ ማስከበር ስራውን እንዲያጠናክርና የግድያውን ተጠያቂዎች ህግ ፊት እንዲያቀርብ ጠይቀዋል። ባለፈው ወር ብቻ 4 የእርዳታ ሰራተኞች እንደተገደሉም አመልክተዋል። ደቡብ ሱዳን ለረድኤት ሰራተኞች እጅግ አደገኛ ከሚባሉ የዓለም ሀገሮች አንዷ ነች። ሱዳን ውስጥ የተካሄደው ግዙፍ አፍቃሪ ዲሞክራሲ ተቃውሞ ለማስቆም የሀገሪቱ የጦር ኃይል የወሰደው ደም ያፋሰሰ እርምጃ ሁለተኛ ዓመት መታሰቢያን ምክንያት በማድረግ ሺዎች የተቆጠሩ ሰዎች ዋና ከተማዋ ካርቱም ውስጥ ሰላማዊ ሰልፍ አካሂደዋል። የጦር ሰራዊቱ በወሰደው የኃይል እርምጃ ለተገደሉባቸው ቤተሰቦቻቸው ፍትህ ይሰጠን ሲሉ ጠይቀዋል ተቃዋሚ ሰልፈኞቹ። ሱዳን መንግስት ባለስልጣናት ቃል ከመግባት በስተቀር በተግባር የሚፈጽሙት ነገር አለመኖሩ ሰልችቶናል፣ እስካሁን ህግ ፊት የቀረበ አንድም ሰው የለም በማለት ለተቃውሞ የወጡት ተሳታፊዎች አማረዋል። ለረጅም ጊዜ ስልጣን ላይ የቆዩት ፕሬዚደንት ኦመር አልበሽር ከስልጣን ከተወገዱ በኋላ ቱምና ሌሎችም የሀገሪቱ አካባቢዎች ውስጥ በቀጠለው ተቃውሞ ላይ የጦር ሰራዊቱ በወሰደው እርምጃ
ቢያንስ 120 ሰዎች ሲገደሉ ብዛት ያላቸው ሰዎች እንደቆሰሉ የሚታወስ ነው። በካሜሩን መንግስት ኃይሎችና በእንግሊዝኛ ተናጋሪው የሀገሪቱ ክፍል በሚንቀሳቀሱት አማጽያን መካከል የሚካሄደው ግጭት ሰላማዊ መፍትሄ እንዲያገኝ ግፊቷን እያጠናከረች ያለችው ዩናይትድ ስቴትስ ቀውሱን ለማክተም የሚደረገው ጥረት እንዳይሳካ የሚያደርጉ በተባሉ ግለሰቦች ላይ የቪዛ እገዳ ጥላለች። ሁለቱ የካሜሩን እንግሊዝኛ ተናጋሪ ክፍለ ግዛቶች በአብዛኛው ፈረንሳይኛ ተናጋሪ ከሆነው የሀገሪቱ ማዕከላዊ መንግስት ለመገንጠል እንደ አውሮፓውያን ከ2017 ዓ.ም ጀምረው ቀጠሉት ውጊያ እየታመሱ ሲሆን ከ3500 በላይ ሰዎች ተገለዋል። 700 ሺህ የሚበልጡም ከቀያቸው ተፈናቅለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ብጥብጡ ዩናይትድ ስቴትስን በእጅጉ እንዳሳሰባት ገልጸዋል። ሁለቱም ወገኖች ድርድር ውስጥ እንዲገቡም አሳስበዋል። የቪዛ ክልከላው የሚመለከታቸውን ግለሰቦች በዝርዝር አልጠቀሱም። ሆኖም የቪዛ ክልከላው ውሳኔ ቀውሱ በሰላማዊ መንገድ እንዲያከትምና ሰብአዊ መብቶች እንዲከበሩ ያለንን አቋም የሚያንጸባርቅ ነው ብለዋል የውጭ ጉዳይ ሚኒስትሩ። የመብት ድርጅቶች ሁለቱንም ወገኖች የጭካኔ አድራጎት በመፈጸም ይከሷቸዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ ምክትል ፕሬዚደንት ካማላ ሃሪስ ዛሬ ከሜክሲኮ ፕሬዚደንት አንድሬዝ ማኑዌል ሎፔዝ ኦብራዶር ጋር በሜክሲኮ ሲቲ ተገናኝተው ይወያያሉ። ምክትል ፕሬዚደንቷ በዩናይትድ ስቴትስ ደቡባዊ ድንበር በኩል የሚገቡ ፍልሰተኞች ቁጥር እያሻቀበ መምጣቱን ትኩረቱ ባደረገው ጉዟቸው የሜክሲኮ ሚና አስመልክተው ያነጋግሯቸዋል። ትናንት ሰኞ ምሽት ምክትል ፕሬዚደንት ሃሪስ ለጋዜጠኞች በሰጡት ቃል ሁለቱ ጎረቤት ሀገሮች የተቀራረበ አጋርነት ያላቸው መሆኑን ጠቅሰዋል። ዛሬ ከፕሬዚደንቱ ጋር በሚያደርጉት ውይይትም ስለ ኢኮኖሚያዊ ትስስርና የኮቪድ-19 ክትባትን በተመለከተ ትብብር ዙሪያም እንደሚወያዩ አመልክተዋል። ዩናይትድ ስቴትስ ምክትል ፕሬዚደንት እና የሜክሲኮ ፕሬዚደንት ጓቴማላ፣ ኤልሳልቫዶር እና ሆንዱራስን የሚሸፍኑ የልማት መርሃ ግብሮች ዙሪያ በሚደረግ ትብብር ላይ ያተኮረ መግባቢያ ሰነድ ፊርማ ስነ ስርዓት ላይ የሚገኙ መሆኑን የዩናይትድ ስቴትስ ባለስልጣናት ገልጸዋል። ምክትል ፕሬዚደንቷ ትናንት በጓቴማላ ባደረጉት ተመሳሳይ ጉብኝት ሙስናን ለመዋጋት ስለሚወሰዱ አዲስ ጥረቶች አውስተዋል። ላቲን አሜሪካውያን በአደገኛ ጉዞ ዩናይትድ ስቴትስ ለመግባት ከመሞከር ይልቅ ገራችሁ ብትቆዩ ይሻላል የሚል መልእክትም አስተላልፈዋል። በምክትል ፕሬዚደንትነት የመጀመሪያ የውጭ ሀገር ይፋ ጉብኝት ያደረጉት ካማላ ሃሪስ ጓቴማላ ከተማ ውስጥ ለጋዜጠኞች በሰጡት ቃል ላቲን አሜሪካውያን ወደውን የትውልድ ሀገራቸውን ጥለው አይሄዱም። ዩናይትድ ስቴትስ ከመሄድ ይልቅ በሀገራቸው የተሻለ ኑሮ እንደሚያገኙ ተስፋ የሚሰጣቸው የኢኮኖሚ እድገት ግን ሊሟላላቸው ይገባል ብለዋል። የኮቪድ-19 ህመም የሚያስከትለው ኮሮና ቫይረስ የመነጨው ቻይና ውሃን ከተማ ከሚገኝ ቤተ ሙከራ ነው በሚል ባለፈው ዓመት በአንድ የዩናይትድ ስቴትስ ላቦራቶሪ የተደረሰው ድምዳሜ አሳማኝና ቀጣይ ክትትል ሊደረግበት የሚገባ ነው ሲል The Wall Street Journal ጋዜጣ ያወጣው አንድ ሪፖርት አሳሰበ። የአውሮፓውያን አቆጣጠር ባለፈው 2020 ዓ.ም ግንቦት ወር ላይ ካሊፎርኒያ ውስጥ የሚገኘው ሎረንስ ሊቨርሞል ብሔራዊ ቤተ ሙከራ ሳይንቲስቶች ያዘጋጁትን ይፋ ያልሆነ ወይም በሚስጥር የሚያዝ ሪፖርት የወቅቱ ፕሬዚደንት ትራምፕ አስተዳደር የመጨረሻዎቹ የአምስት ወራት ጊዜ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቫይረሱ ከወዴት እንደመጣ ባደረገው ክትትል እንደተጠቀመበት ታውቋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የብሔራዊ ደህንነት ማህበረሰቡ የቫይረሱን አመጣጥ እንዲመረምር ትዕዛዝ መስጠታቸውም ይታወቃል። አሜሪካ ድምፅ ዘጋቢ ሄዘር መርዶክ ግጭትና ጦርነት ወዳለበት የኢትዮጵያ ትግራይ ክልል አቅንታ ላለፉት ጥቂት ቀናት መረጃዎችን ስታጋራን ቆይታለች። ዛሬ በርካታ በሽተኞችን እያከመ ባለው ቀደም ብሎ በተፈጠረው የኤሌክትሪክ መቋረጥ ምክንያት ስራው እየተስተጓጎለ በሚገኘው የመቀለው አይደር ሆስፒታል ቅኝት አድርጋለች። በዚያ ያየችውን አመሻሹን በስልክ መስመር ላገኛት ሀብታሙ ስዩም አናግራለች።
የአሜሪካ ድምፅ የአፍሪካና የመካከለኛው ምስራቅ ዘጋቢ ሄዘር መርዶክ ትናንትናና ዛሬ ቅኝት ባደረገችበት የመቀሌው አይደር ሆስፒታል ውስጥ የሚሰሩ ባለሙያዎችና በሕክምና ላይ የሚገኙ በአብዛኛው የአስገድዶ መድፈር ጥቃት ሰለባ የሆኑ ሴቶች ጋር ቆይታ እንዳደረገች ነግራኛለች። Head of administration, and he told us a little bit about what they were suffering as a whole. የሆስፒታሉ አስተዳዳሪ ሰራተኞች ብቻ ሳይሆኑ ሁሉም ታማሚዎችን እያንገላቱ ስላሉ ችግሮች በጥቂቱ ነግረውኛል። ሁሉንም በጥቅል የጎዱ ናቸው። ለብዙ ጊዜ የኤሌክትሪክ አገልግሎት ያለመኖሩ አብዛኞቹን መሳሪያዎች አውድመውባቸዋል። አሁን ላይ የኤሌክትሪክ አገልግሎት ተመልሷል። ይሁንና ታካሚዎቻቸውን ለመንከባከብ የሚያስችሏቸውን መሳሪያዎች መተካት አልቻሉም። ካነጋገርናቸው ታካሚዎች መካከል አብዛኞቹ ያስገድዶ መድፈር ሰለባ የሆኑ ሴቶች ናቸው። ይሄ ችግር ትግራይ ውስጥ የተሰራፋ ነው። ባለፉት 7 ወራት ውስጥ 500 የሚልቁ ያስገድዶ መድፈር ድርጊት የተፈጸመባቸው ሴቶች ወደ ሆስፒታሉ እንደመጡ ነግረውናል። In the past 7 months of this war, there's been more than 500 rape victims coming to them. Heather, ያስገድዶ መድፈር ተጠቂዎች ሁኔታ ከተለመደው ለየት ያለ መሆኑን ጦርነቱ ትቷቸው ያለፉ ጉዳቶች ተጠቂዎች በአስቸኳይ የሕክምና ድጋፍ እንዳያገኙ እያገዱ መሆኑንም ከሆስፒታሉ የማህበራዊ አገልግሎት ኃላፊ እንደሰማች ትናገራለች። Normally, when girls and women come for this kind of services, they come the next day after they are attacked. እሷ እንዳለችኝ በተለምዶ ይህን አይነት አገልግሎት ለማግኘት የሚፈልጉ ሴቶች በሕክምና መስጫ ተቋሙ የሚገኙት ጥቃቱ በተፈጠረው በነጋታው ነው። አሁን ግን በጦርነቱ ምክንያት መንገዶች በመዘጋታቸው በፍርሃት መድሎና በደፋሪዎች እንገደላለን በሚል ስጋት እዚህ ከመምጣታቸው በፊት አንዳንዴ ወራትን ይጠብቃሉ። በዚህም ምክንያት ሴቶቹ በጊዜ ሊያገኙት የሚገባውን ሕክምና ሳያገኙ ይዘገያሉ። ለምሳሌ እርግዝናን ማስቆም፣ በግብረ ስጋ ግንኙነት ተላላፊ የሆኑ በሽታዎችን መክታት የሚያስችሉ እንክብሎች አሉ። 3 ወራትን ያክል ዘግይታችሁ ከመጣችሁ ምንም ነገር መከላከል አይቻልም ይባላል። If you come 3 months later, you cannot prevent anything. ተገደው ከተደፈሩ ሴቶች ጋር በነበራት ቆይታ የሰማቻቸው ምስክርነቶች አስጨናቂና እንግዳ የሆኑ ተመሳሳይነት ያለባቸው መሆናቸውን ጠቅሳለች። ያነጋገረቻቸው ሴቶች ወንጀሎቹ የተፈጸሙት አንድና ከአንድ በላይ በሆኑ ወታደሮች መሆኑን እንደገለጹላትም ታውሳለች። The victim, one girl we talked to was only 16 years old. Another girl we talked to was in college and ገና 16 ዓመት የሆናት ሴት ልጅ አነጋግረናል። አንድ የኮሌጅ ተማሪ እንደነበረች የነገረችን ሌላ የ22 ዓመት ሴትም ጦሩን እንድትቀላቀል ጥያቄ ያቀረቡላትን ወታደሮች እንቢ በማለቷ ቤቷ ውስጥ እንደደፈሯት ነግራናለች። አሁን ከወራት በኋላ እዚህ መቀሌ በሚገኝ የከለላ ተቋም ውስጥ በመኖር ላይ ትገኛለች። ወደ ከለላ ተቋሙ መሄድ አልቻልንም። የስፍራውን ምስጢርነት መጠበቅ ፈልገዋል። We didn't go to the safe house because they want to keep the location very secret. Heather እጅግ አሳዛኝ ነው ብላ የጠቀሰችው ለሕክምና ወደ መቀሌ ከመጡት ጋር ሲነጻጸር በእጅጉ የሚልቁት ሌሎች ሴቶች አሁንም ወደፊት ያለመምጣታቸውን ሁኔታ መስማቷን እንደሆነም አክላለች። ሴቶቹ ጥቃት የደረሰባቸው በኢትዮጵያና ኤርትራ ወታደሮች መሆኑን እንደሚናገሩ፣ በዚህ የሚያቀርቡት ማስረጃ ደግሞ የወታደሮቹን የደንብ ልብስና ቋንቋ እንደሆነም አክላለች። ወታደሮቹ ሴቶችን ከሚጠይቋቸው ጥያቄዎች አንጻር የህወሓት ጦርን ተቀላቅለዋል ብለው ያስቧቸው ወንድ የቤተሰብ አባላቶችን ማግኘት እንደሆነ ጠቋሚ ነገሮች መኖራቸውን ሄዘር አንስታለች። በመቀሌ ከተማና በአካባቢው ያለው ሁኔታ የመሻሻል ወይንስ የመባባስ ምልክቶች እያሳየ ነው በሚል ላቀረብንላት ጥያቄ ይህንን ትላለች። The conflict here is definitely still going on. The fighting itself. በዚህ ያለው ግጭት በርግጥም ቀጥሏል። ውጊያው ምናልባት በአብዛኛው እየራቀ እየቀሰቀዘ ቢመጣም አሁንም በተደጋጋሚ ይከሰታል። በመቀሌ ነገሮች የተረጋጉ ቢመስልም ወታደሮች በምሽት ወደ ሆስፒታሉ ሲመጡ አይተናል። የሆስፒታሉ ባለሙያዎች በየቀኑ ከሚደረገው ውጊያ የሚመጡ ወታደሮችን እያከሙ እንደሆነ ነግረውኛል። ቆሰሉ ህጻናትም ሆስፒታሉን አጨናንቀውታል። The soldiers from fighting every day and children with war wounds packing the hospital. ከሆስፒታሉ ውጪ ስላሉ ስፍራዎች ያለውን ሁኔታ ስታስረዳ ሃውዜንን የመሰሉ ተደጋጋሚ ጦርነቶችን ያስተናገዱ ስፍራዎች ብዙ አገልግሎታቸው እንደወደሙ፣ ነዋሪዎችም ደህንነት እንደማይሰማቸው፣ በጦርነቱ ህይወታቸውን አጥተው እንደነገሩ፣ በጅምላ የተቀበሩ ዘመዶቻቸውን በቤተክርስቲያን ደንብ መሰረት ለመቅበር ይችሉ ዘንድ የባለስልጣናትን ድጋፍ እንደሚሹ ሄዘር ተናግራለች። ውስጥ የመደፈር ጥቃት የተፈጸመባቸው ሴቶችና ልጃገረዶች ቁጥር ከ1400 መብለጡን
የአሜሪካ ድምጽ ያነጋገራቸው የክልሉ ጊዜያዊ አስተዳደር ባለስልጣናት አስታውቀዋል። የክልሉ የፍትህ ቢሮና የሴቶች ጉዳይ ቢሮዎች ባለስልጣናት በኤርትራና በኢትዮጵያ ወታደሮች እየተፈጸመ ነው ያሉት ጥቃት በቁጥርም በጭካኔ አድራጎቱም ተባብሶ እንደቀጠለ ተናግረዋል። ከተፈጸመባቸው የመደፈር ጥቃት በተጨማሪ በአካሎቻቸው ላይ አሲድ ማፍሰስን ጨምሮ ከፍተኛ ጉዳት የደረሰባቸው 527 ሴቶችና ልጃገረዶች መኖራቸውን ከአይደር ሆስፒታል የተገኘ መረጃ ያሳያል። በቁጥጥር ስር እንዲውሉ የተደረገ ቢያንስ 5 ተጠርጣሪዎች መኖራቸውን የትግራይ ጊዜያዊ አስተዳደር ፍትህ ቢሮ የጠቆመ ሲሆን በጾታዊ ጥቃት በተጠረጠሩ 25 ወታደሮች ላይ ክስ መመስረቱንና በ3 ወታደሮች ላይ የጥፋተኛነት ብይን መተላለፉን የኢትዮጵያ ጠቅላይ አቃቢ ሕግ አስታውቋል። ከኤርትራ መንግስት አስተያየት ለማግኘት ያደረገው ጥረት አለመሳካቱን ገልጾ የትግርኛ ዝግጅት ክፍል ባልደረባችን ገብረ ገብረ መድህን ያጠናቀረውን ዘገባ እናሰማለን። ትግራይ ውስጥ ግጭት ከተቀሰቀሰበት ጊዜ ጀምሮ ከ4 ዓመት ከ6 ወር ህፃን አንስቶ እስከ 80 ዓመት አዛውንት የሚገኙባቸው ሴቶችና ልጃገረዶች ላይ በኤርትራ ወታደሮች፣ በኢትዮጵያ መከላከያ ሰራዊት አባላትና በአማራ ታጣቂዎች የመደፈር ጥቃቶች እንደተፈጸሙባቸው የተባበሩት መንግስታት ድርጅት፣ የዩናይትድ ስቴትስ መንግስትና የዓለም አቀፍ የልማት ኤጀንሲው የአውሮፓ ህብረት፣ ሌሎች ዓለም አቀፍ ድርጅቶችና የመገናኛ ብዙሃን ተቋማት እንዲሁም የትግራይ ክልላዊ ጊዜያዊ አስተዳደር የጤና ማዕከላትና መደፈራቸውን የሚናገሩ ሴቶች ሲገልጹ ቆይተዋል። በወል የመደፈር ጥቃት የተፈጸመባቸው ሴቶች ለተለያየ ስቃይ እንደተጋለጡ የጤና ተቋማቱ የጠቆሙ ሲሆን ጉዳት ደርሶባቸው ለሕክምና ወደ ጤና ማዕከላት የሄዱ ሴቶችና ልጃገረዶች ቁጥር 1408 መድረሱን በፌዴራል መንግስቱ የተሾሙት የክልሉ ጊዜያዊ አስተዳደር የፍትህና የሴቶች ጉዳይ ቢሮ ኃላፊ ወይዘሮ ቴኒሽ ንጉሰ ለቪኦኤ ገልጸዋል። ከነ ደቀንሶች ተዓሚጠን ናብ ሕክምና ናብ ዘለዎ ብዓርተን ዝመፃ ኣብ ሆስፒታል ተመርሚሩ ዘረጋገፀ ኣይና ንወስድ ተደፍረው ሕክምና ወዳለበት እራሳቸው መጥተው ሆስፒታል ውስጥ ተመርምረው መደፈራቸው የተረጋገጠ ሴቶችን ነው የምንወስደው። ስለዚህ ከተለያዩ የትግራይ ዞኖች ለሕክምና ወደ ሆስፒታል የመጡ ዋን ስቶፕ ሴንተር በሚባሉ ገብተው ሁሉንም ድጋፍ በሚያገኙባቸው ማዕከላት ውስጥ በእርዳታ ሰጪዎችና በትግራይ ተወላጆች የተለያየ እርዳታ እየተደረገላቸው ነው። በመቀለ 716፣ ከአዲግራት 362፣ ከአክሱም 85፣ ከሽረ 48፣ ከማይጨው 37፣ ከመሆኒ 18 የተመዘገቡትን ጨምሮ በአጠቃላይ 1408 ሴቶችና ልጃገረዶች መደፈራቸውን መረጃዎቹ ያሳያሉ። ባለፉት 6 ወራት ውስጥ በሴቶችና በልጃገረዶች ላይ እየተፈጸመ ያለው ጥቃት መፍትሄ እንዲያገኝ በሚል ቪኦኤን ጨምሮ ከበርካታ የመገናኛ ብዙሃን ጋር ቃለ ምልልሶች ማድረጋቸውን የአይደር ሆስፒታል ዋና ስቶፕ ሴንተር አስተባባሪ ሲስተር ሙሉ መስፍን ተናግረዋል። ይሁን እንጂ አድራጎቱ ከመሻሻል ይልቅ እየተባባሰ መሄዱን ገልጸዋል። ወደ አይደር ሆስፒታል ሄደው ስለታከሙና በመታከም ላይ ስለሚገኙ ጉዳተኞች ሲስተር ሙሉ መስፍን ሲገልጹ ተሻሽሏል የሚባል ነገር የለም ብለዋል። በኤርትራም በኢትዮጵያም ወታደሮች ተደፍረው ጽንስ ለማቋረጥ የሄዱ 238 ሴቶችና ልጃገረዶች መኖራቸውን ተናግረዋል። ጽንስ ሲያቋርጡ በደምና በሌላም የሰውነት ፈሳሽ በመፍሰስ ምክንያት የተወሳሰበ የጤና እክል ያጋጠማቸው፣ በኩላሊት መጎዳት ምክንያት ለደም ማጥራት ሕክምና ወይም ለዳያልስስ የገቡ ሴቶች መኖራቸውን ሲስተር ሙሉ ይገልጻሉ። በወታደራዊ ሰፈሮች ውስጥ እንደሚቆዩ ለኤችአይቪ እና ለአባላዘር በሽታዎች እንደሚጋለጡ ሲስተር ሙሉ አመላክተዋል። መብዛሕትአን ተደፊረን ኣብ ካንቲ እየን ይፀንሓ ንሰሙን ንክልተ ሰሙን ሕማም ክዓል ዝተራቀ አብዛኞቹ ተደፍረው ካምፕ ውስጥ ነው የሚያቆዩቸው። ለሳምንት ለሁለት ሳምንት መድኃኒት በማያገኙበት ሁኔታ ውስጥ ተይዘው ስለሚቆዩ በሽታው ይጠናባቸዋል። በግብረ ስጋ ግንኙነት ለሚተላለፉ ሁሉም አይነት በሽታዎች ተጋልጠው ነው ወደኛ የሚመጡት። በዚያ ላይ የስነ ልቦና ጉዳት ደርሶባቸዋል። ማልቀስ፣ መረበሽ፣ እንቅልፍ ማጣት፣ በጣም ከባድ በሆነ የአእምሮ ስቃይ ላይ ነው የሚገኙት። ተደብድበው የአካል ጉዳት፣ የአጥንት መሰበር የደረሰባቸውም አሉ። ብረት በማጋል በማቃጠል ከደፈሯቸው በኋላ በብልቃጥ አሲድ ይዘው ሆዳቸውና ብልታቸው ላይ ማርከፍከፍ፣ ምን ልበለ፣ ሁሉም ከነበረበት እየከፋ በመሄድ ይገኛል።
እኛ እየተናገረን ነው፣ ዓለምም እየሰማ ነው። ግን እየከፋ ነው እየሄደ ያለው። በገንዘብ እጥረት፣ በትራንስፖርት እጥረት፣ በጸጥታ ስጋት ያልመጡ ብዙ እንዳሉ ተጎጂዎቹ ራሳቸው ይነግሩናል። እየተጠቁ ያሉት ምንም የማያውቁ ሕጻናትን ጨምሮ ሴቶችና ልጃገረዶች በአጠቃላይ ሲቪል ማህበረሰብ በመሆናቸው ሆነ ተብሎ የሚፈጸም ግፍ ነው። መንግስት እንዲያውቀው እየተደረገ ባለበት ሁኔታ ለስድስትና ለሰባት ወራት ስህተት ሊፈጸም አይችልም። ፈጻሚዎቹ ደግሞ በመንግስት የሚመሩ አካላት ከመሆናቸው ጋር ተያይዞ በበኩሌ እየተበረታቱ እንደሆነ ነው የምገነዘበው። ባለፈው ሳምንት የዩናይትድ ስቴትስ ሴኔት የውጭ ጉዳይ ኮሚቴ በኢትዮጵያ ስላለው ቀውስ መረጃዎች ባዳመጠበት ወቅት የዩኤስኤአይዲ ተወካይ ሴራ ቻርልስ ምስክርነታቸውን ሰጥተዋል። We've also heard devastating reports of abuse by armed actors across Tigray. The reports not only speak to widespread incidents of በታጣቂ ተዋናያን ስለሚፈጸሙ በደሎች ዘገባዎች ደርሰውናል። ሪፖርቶቹ የሚያሳዩት የመደፈርና ጾታን መሰረት ያደረጉ ብዙ ጥቃቶች ብቻ ሳይሆን ህብረተሰቡን ለማፍረስና ቤተሰቦችን ለማጥፋት የሚፈጸሙ ስልታዊ ሙከራዎች ናቸው። አድራጎቱን የሚፈጽሙ አንዳንድ ተዋናያኖች የካህናት ሚስቶችን ይደፍራሉ፣ ሴቶችን በቤተሰቦቻቸው ፊት ይጎዳሉ፣ ብልታቸው እስኪጎዳ ድረስ ጭካኔ የተሞላበት ጥቃትም ፈጽመዋል። ተመውባቸዋል። የጥቃቱ ክብደት በሁለት አስርት ዓመታት የሰብአዊ እርዳታ ስራ ውስጥ ካየኋቸው እጅግ ከከፉ ግፎች መካከል አንዱ ነው። ከወታደሮችና ከታጣቂዎች ሌላ ጥቃት የሚያደርሱባቸው ይኖር እንደሆነ የመደፈር ጥቃት ተፈጽሞባቸው ወደ አይደር ሆስፒታል ከሄዱት ተጎጂዎች መካከል ይነገሩ እንደሆነ ሲስተር ሙሉ መስፍን ተጠይቀው ነበር። ኣለዋ ወቅዳት እየን ልዕሊ 95% ብክልቲኦም ናይ ምክልኻል ኣካላት እዮም ይጥቃ ኣለዋ አሉ። ጥቂት ናቸው። ከ95% በላይ በሁለቱም የመከላከያ ኃይሎች ወታደሮች ነው ጥቃት እንደተፈጸመባቸው የሚናገሩት። 5-10% የሚሆነውን የሚፈጽሙት ሲቪሎች ናቸው። ይህን በእኔ በግሌ የሚታየኝ ህግ የለም በሚል ነው የሚፈጽሙት። ውጤታማ የሆነ የፖሊስ ጥበቃ ቢኖር፣ ህግ ቢኖር እንዲህ አይሆንም ነበር። ህግ ስለሌለ ነው ይህንን የሚያደርጉት። የሴቶች ጉዳይ ቢሮ ኃላፊዋ ወይዘሮ እቴንሽ ንጉሰ የመደፈር ጥቃቱ እየከፋ ስለመሄዱ ለሚመለከታቸው አካላት አሳውቀው እንደሆነ ተጠይቀዋል። እኔ ወደዚህ ቢሮ ከመጣሁ ገና ወደ 3 ሳምንቴ ነው። ከሚመለከታቸው የበላይ አካላት ጋር አንድ መድረክ ለማዘጋጀት አስበናል። የችግሩን ስፋት አቅርበን እየከፋና እየባሰበት በመሄድ ላይ ስለሆነ እነሱ እንዴት ሊያግዙ እንደሚችሉ ለመመካከር ከተሳካልን በቅርቡ አንድ መድረክ ለማዘጋጀት እየተዘጋጀን ነው። የጥቃቱ ዋነኛ ፈጻሚዎች የኤርትራ ወታደሮች መሆናቸውን የጥቃቱ ሰለባዎች ለጤና ማዕከላቱ እንደሚናገሩ ወይዘሮ ቴንሽ ገልጸዋል። በትግራይ ክልል ጊዜያዊ አስተዳደር የፍትህ ቢሮ ኃላፊ አቶ አበራ ንጉሴ የተደፈሩ ሴቶችና ልጃገረዶች በሚገኙባቸው በአክሱም፣ አድዋ፣ ሽረ፣ አድግራት፣ መቀለ፣ አይደር ሪፈራል ሆስፒታል፣ መቀለ ሆስፒታልና ማይጨው ሆስፒታል በሚገኙ ዋና የሴቶች ማዕከላት መርማሪ ፖሊሶችና አቃቢያነ ሕግ አሰማርተው ለመመርመር ጥረት እያደረጉ መሆናቸውን ተናግረዋል። እስካሁን ባለው ጊዜ የአድግራት፣ የአድዋና የአክሱም ዋና ስቶፕ ማዕከላት መመርመር እንዳልቻሉና በእጃቸው ያለው የሕክምና ሰነድ ብቻ መሆኑን አመልክተው ተጠርጥረው ክስ የተመሰረተባቸው በጣም ጥቂት መሆናቸውን አስረድተዋል። ሕዚ ክሱ ዘቅረብላለም ከ ውሒዳት ክል ሲቪላን ተወሰለ ሉ ኣይደንቲፋይ ተገበሩ ካሕዚ ኣሳሰዮም አሁን ክስ የመሰረትንባቸው እኮ በጣም ጥቂቶች ናቸው። የተወሰኑ ሲቪሎችም አሉ። እስካሁን የታወቁት 10 ናቸው። ከአስሮቹ እስካሁን የያዝናቸው 2 የፌዴራል ፖሊስ አባላትና አንድ ወታደር ናቸው። በመያዝ ደረጃ ያለውን ነው የምነግርህ። ያጣራናቸው የምርመራ መዝገቦች ግን 180 ናቸው። ይህ ማለት ፈጻሚዎቹ አልተለዩም ማለት ነው። ተደፍረው የመጡት በአጠቃላይ ቁጥራቸው 1408 ነው። እነዚህ ወደ ጤና ማዕከላት የመጡት ብቻ ናቸው። ማን ነው የተደፈረው ብለን የጸጥታ ኃይል ከህብረተሰቡ ጋር በመሆን ቤት ለቤት አሰሳ አድርገን ያመጣነው ሪፖርት አይደለም። አቶ አበራ ጥቃቱን ስለሚፈጽሙት ሰዎችም ተናግረዋል። ከዚህ 80% ኋላ ማለት ነው የተደፈረ በነቻየን ናይ ኢትዮጵያን መከላከል ኃይል። ከነዚህ ውስጥ 80% የሚደርሱት የተደፈሩት በሻቢያና በኢትዮጵያ መከላከያ አባላት ነው። የሚበዛውን የፈጸመው ማን ነው ካልከኝ ግን ሻቢያ ነው። የኢትዮጵያ መከላከያ ወታደሮች በሴቶች ላይ አደረሱት ስለሚባለው የመድፈር ጥቃት፣ በሴቶች አካላት ላይ አሲድ ማፍሰስና ማቃጠል አቤቱታ እንዲሁም ተጠያቂነትን በሚመለከት ምላሽ ለማግኘት
የኢትዮጵያ ጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላና የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማን ለማነጋገር የእጅ ስልካቸው ላይ ደውለው እንዳላነሱለት የዚህ ዘገባ አዘጋጅ ገብረ ገብረ መድህን ገልጿል። በዚህ ዘገባ ላይ ለቀረቡ ዝርዝር ክሶችና የመደፈር ጥቃቱ እየተባባሰ ሄዷል በመባሉ ላይ ያሉት ነገር ባይኖርም ሰሞኑን ከጠቅላይ ሚኒስትር ጽህፈት ቤት በተሰጠ ጋዜጣዊ መግለጫ ላይ ተገኝተው የነበሩት የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ቲሞቴዎስ በትግራይ ግጭት ውስጥ ተፈጽመዋል ስለተባሉ ጾታዊ ጥቃቶችና የሲቪሎች ግድያዎች በወታደራዊ ፍርድ ቤት በክልሉ ፖሊስና አቃቤ ሕግ በፌዴራል ፖሊስ መርማሪዎችና በተባበሩት መንግስታት የሰብአዊ መብቶች ኮሚሽንና በኢትዮጵያ የሰብአዊ መብት ኮሚሽን ምርመራዎች እየተካሄዱ መሆናቸውን ገልጸዋል። በተለይ ወታደራዊ ፍርድ ቤቱ የደረሰበትን ውጤት ማሳወቁን አስረድተዋል። The military prosecutors have also pressed charges against 25 soldiers who have been suspected of ወታደራዊ መርማሪዎች ጾታዊ ጥቃት በፈጸሙና አስገድደው በመድፈር ወንጀል በተጠረጠሩ 25 ወታደሮች ላይ ክስ መስርተዋል። የክስ ሂደቱም እንደቀጠለ ነው። በቅርቡም ውሳኔ ይኖራል ተብሎ ይጠበቃል። የተካሄዱ ካሉት የፍርድ ሂደቶች በተጨማሪ 3 ወታደሮች አስገድደው በመድፈር ወንጀል ጥፋተኛ ተብለው ተፈርዶባቸዋል። አንድ ወታደር ደግሞ ሲቪል በመግደል ጥፋተኛ ተብሎ ተፈርዶበታል። ዶክተር ጌዲዮን ስለተላለፉት የፍርድ አይነቶችና የቅጣት መጠን አልተናገሩም። ትግራይ ክልል ውስጥ በተፈጸሙ ጥቃቶችና ሌሎች ወንጀሎች የሚጠረጠር አካል አለ ሲሉ ጠቅላይ አቃቤ ሕጉ አክለዋል። I think it's also important both for the media and other entities to note the fact that prior to leaving Mekelle, the TPLF had ሚዲያውና ሌሎች አካላት ቢያስታውሱት ተጠቃሚ የሚመስለኝ ነጥብ ህወሓት መቀሌን ከመልቀቁ በፊት ሺህ የሚጠጉ ልማደኛና የተፈረደባቸው ወንጀለኞችን ለቋል። ስለዚህ በሁሉም አይነት ወንጀሎች ላይ ሊሰማሩ የሚችሉ የተፈረደባቸውና ያልተያዙ በርካታ ወንጀለኞች አሉ። የኤርትራን መንግስት አስተያየት ለማግኘት ኒውዮርክ ወደሚገኘው በተባበሩት መንግስታት የኤርትራ ቋሚ መልእክተኛ ጽህፈት ቤት ደውሎ አስተያየት ለማግኘት ያደረገው ጥረት አለመሳካቱን ገብረ አክሎ ጠቁሟል። ትግራይ ውስጥ በኤርትራ ወታደሮች ፍጽማሉ ስለሚባሉ የሰብአዊ መብቶች ጥሰቶችና ጥፋቶች የኤርትራ መንግስት ሲያስተባብል መቆየቱ ይታወቃል። በምዕራብ ሸዋ ዞን ግንጭ ወረዳ ውስጥ ለጊዜው አልታወቀም በተባለ አካል ከትላንት በስቲያ እሁድ ምሽት በወጣት ሴና ረጋሳ ላይ በተፈጸመ ግድያ ላይ ምርመራ መጀመራቸውን የደንዲ ወረዳ ፖሊስና አቃቤ ሕግ ጽህፈት ቤቶች ገለጹ። የሴና ታላቅ ወንድም አቶ ለንጅሳ ረጋሳ ከህታቸው ግድያ ጋር ተያይዞ የሚጠረጥሩት አካል እንደሌለ ገልጸዋል። የወረዳው ኮሚኒኬሽን ጽህፈት ቤት በበኩሉ ያልታወቁ ግለሰቦች ጨለማን ተገና አድርገው ግንጭ ውስጥ ከጥቂት ወራት ወዲህ በህብረተሰቡ ላይ ጥቃት እየሰነዘሩ ነው፣ ድርጊቱን ለማስቆምም ክትትል እየተደረገ ይገኛል ብለዋል። ናኮር መልካ ዝርዝሩን ይዟል። በምዕራብ ሸዋ ዞን ግንጭ ከተማ ውስጥ ታናሽ እህታቸው ሴና ረጋሳ ማንነታቸው አልታወቀም በተባለ ጥቃት አድራሾች መገደሏን ታላቅ ወንድሟ አቶ ሌንጅሳ ረጋሳ ተናግረዋል። ግድያው የተፈጸመው ከትናንት በስቲያ እሁድ ምሽት ሲሆን ሴና ከጀርባዋ በሁለት ጥይት መመታቷን አቶ ሌንጅሳ ጠቅሰው በወቅቱ ሌላኛዋ እህታቸውና ጓደኛዋም አብረዋት እንደነበሩ ጠቅሰዋል። የገዳዩን ማንነት ግን አለማየታቸውን መናገራቸውን አመልክተዋል። አቶ ሌንጅሳ ረጋሳ በተጨባጭ የተደረሰበት ነገር የለም፣ ባለፈው እሁድ ማታ ነው እህቴ የተገደለችው። በግንጪ ከተማ ጤና ጣቢያ ፊት ለፊት ነበር። አብረዋት የነበሩ ሁለት ሰዎች አንዷ እህታችንና ሌላኛዋ ጓደኛዋ ነበረች። እነሱ እንደነገሩኝ ከሆነ ከጀርባዋ ነው በሁለት ጥይት የተመታችው። ከዚያ በኋላ እዛው ጤና ጣቢያ የመጀመሪያ እርዳታ ተደርጎላት ለተሻለ ሕክምና ወደ አምቦ ሆስፒታል ተልካ እሁድ ምሽት ከሌሊቱ 9 ሰዓት ላይ ነው ሕይወቷ ያለፈው ብለዋል። ከሴና ግድያ ጋር ተያይዞ የሚጠረጥሩት አካል እንደሌለ በመጠቆም ሴና ከአምስት ዓመታት በፊት በ2008 ዓ.ም ተማሪዎች መንግስትን ለመቃወም ያደርጉት በነበረው እንቅስቃሴ ውስጥ በመሳተፏ በጸጥታ አካላት ድብደባ ደርሶባት እንደነበር ወንድሟ አስታውሰዋል። ሴና በግል ስራ እንደምትተዳደርና ግድያውም የተፈጸመባት ከኦሎንኮሚ ከተማ አጠገብ የምትገኘው ግንጪ ከተማ ውስጥ ቤት ተከራይታ የምትኖር ተማሪ እህቷን ለመጠየቅ
በሄደችበት መሆኑን አቶ ሌንጅሳ ተናግረዋል። የሴና አስከሬን ስርዓተ ቀብር ትናንት ሰኞ ኦሎንኮሚ ውስጥ መፈጸሙን አቶ ሌንጅሳ ገልጸዋል። ለማለት የምፈልገው ፈጣሪ ለእህቴ ይበቀልላት። ማንም ይሁን ማን ገዳዩ መገዳደል አይጠቅመንም። ማንም ቢሆን መግደል ጥቅም ያለው አይመስለኝም። እህቴ ብቻ አይደለችም ይሄ ነገር የደረሰባት። በሁሉም ቦታ እንዲህ አይነት ግድያ ስላለ ይህንን የሚያደርጉ ግለሰቦች አንዴ ቆም ብለው ስለ ድርጊታቸው ቢያስቡ እላለሁ። በተለያዩ አካላት የሚሰራጩ መረጃዎች ሙሉ በሙሉ እውነት አይደሉም። እሷ በግል ስራ ማለትም በግንባታ ስራ ነው የምትተዳደረው። ከዚህ በፊት ታስራ ተለቃለች ብለው ላወሩትም ታስራ አታውቅም። በኦሮሞነቷ ከመኩራቷ ውጪ በሌላ የፖለቲካ ጉዳይ አትሳተፍም። ሴና የማንም የፖለቲካ ድርጅት ደጋፊ አይደለችም ብለዋል። በሴና ግድያ የተጠረጠረም በቁጥጥር ስር የዋለም እንደሌለና ምርመራ መጀመራቸውን የደንዲ ወረዳ ፖሊስ ጽህፈት ቤት ወንጀል ምርመራ ክፍል ኃላፊ ኢንስፔክተር ሰኚ ደምሴ ለቪኦኤ ገልጸዋል። የጀመርነው ምርመራ አለ፣ ነገር ግን እገሌ ነው ድርጊቱን የፈጸመው ማለት አንችልም። ያገኘነው መረጃ እንደሚያመለክተው በግድያው ወቅት አብራ ከነበረችዋ ወጣት ስንጠይቃት ከጀርባዋ በሁለት ጥይት ተመታ ከጎኗ መውደቋን እንጂ ማን እንደተኮሰባት አላየሁም ነው ያለችን። እናም በቦታው ተገኝተን እንዲሁም ቤተሰቦቿን ጠይቀን ነበር። ለአሁኑ ተጨባጭ የሆነ ማስረጃ አላገኘንም፣ ነገር ግን ምርመራውን ቀጥለን እያከናወንን ነው ብለዋል። የወረዳው አቃቤ ሕግ ጽህፈት ቤት የወንጀል ምርመራ ቡድን ኃላፊ አቶ ሌንጅሳ ጉርሜሳም በግድያው ላይ ምርመራ እየተካሄደ መሆኑን ጠቁመው የሴና ግድያ ጉዳይ ከፍተኛ ምርመራ የሚፈልግ በመሆኑ አሁን ባለው ሁኔታ ሰፊ መረጃ መስጠት አይቻልም ብለዋል። በሌላ በኩል የወረዳው ኮሚኒኬሽንስ ጽህፈት ቤት ኃላፊ አቶ ብየንሳ ይርኮ በሰጡት ቃል በሴና ግድያ ላይ የተለያዩ ተጨባጭ ያልሆኑ ያሏቸው መረጃዎች እየተናፈሱ መሆኑን ተናግረዋል። ይህ ግድያ የተፈጸመው ጨለማን ተገን በማድረግ ነው። እንደ አጋጣሚ ሆኖ የሴና ግድያ ጉዳይ በተለያዩ መገናኛ ብዙሃንና ማህበራዊ ሚዲያዎች ተላለፈ እንጂ ከጥቂት ወራት በፊትም አንድ በአካባቢው ህብረተሰብ ዘንድ ተወዳጅ የነበረ ወጣት በተመሳሳይ ሰዓትና በተመሳሳይ ሁኔታ ህይወቱ አልፏል። ይህንን ድርጊት የሚፈጽመውን አካል እገሌ ነው ብለን ለመናገር አንችልም፣ ምክንያቱም ድርጊቱ የሚፈጸመው ጨለማን ተገን በማድረግ ነው። በነገራችን ላይ በዛው ስፍራ አንድ በጥይት የተመታ ሰው ቆስሎ በአምቦ ሆስፒታል የህክምና ክትትል ላይ ይገኛል። እነዚህን አካላት ለማስቆምና ወደ ህግ ለማቅረብ የመንግስት ጸጥታ አካላት በቅንጅት ክትትል እያደረጉበት ነው። ስለዚህ ሴና መገደሏ እውነት ሆኖ ነገር ግን የማህበራዊ ሚዲያዎችና የተለያዩ መገናኛ ዘዴዎች ግድያውን የመንግስት ጸጥታ አካላት እንደፈጸሙ ለማስመሰል የሚያደርጉት ጥረት ከፍተኛ ስህተትና ከእውነት የራቀ ነው ብለዋል። ግድያው ጨለማን ተገን አድርጎ የተፈጸመ መሆኑን የጠቆሙት አቶ ብየንሳ በፖሊስ የሚደረገውን የምርመራ ውጤት መጠበቅ ተገቢ እንደሆነ መክረዋል። በሴና ላይ የተፈጸመው ግድያ በግለሰቦች መካከል የሚደርስ ተራ ግድያ ይሁን ወይም ከፍ ያለ ምክንያት ይኑረው ከየትኛውም ወገን የተሰማ መረጃ የለም። ዓለም አቀፍ የሥራ አጦች ቁጥር 205 ሚሊዮን እንደሚደርስ የተገመተ ሲሆን ይህም ከወረርሽኙ በፊት እንደ አውሮፓ አቆጣጠር በ 2019 ዓ ም ከተመዘገበው 187 ሚሊዮን እንደሚበልጥ ተገምቷል። ዓለም አቀፍ የሰራተኞች ድርጅት በ2021 ዓ ም ስራና ማህበራዊ ይዞታን አስመልክቶ አዲሱን ጥናታዊ ዘገባ አውጥቷል። ዘገባውን የተከታተለችው የቪኦኤ ዘጋቢ ሊሳ ሽላይን ከጀኔቫ የላከችውን ዘገባ ደረጀ ደስታ ያቀርበዋል። ጥናታዊ ዘገባውን ያወጡት ሰዎች እንደሚሉት የኮቪድ-19 ወረርሽኝ የጤና ቀውስ ብቻ አይደለም። ይልቁንም የስራና ሰብአዊ ቀውስ በማስከተል በዓለም ኢኮኖሚ ላይ ለረዥም ጊዜ የሚቆይ ጉዳት የሚያስከትል ችግር ነው። በስራና ማህበራዊ ዘርፍ ላይ የፈጠረው ችግር እንደ አውሮፓ አቆጣጠር እስከ 2023 ድረስ ሊዘልቅ እንደሚችልም ተመልክቷል።
የዓለም አቀፉ የሰራተኞች ድርጅት ጄኔራል ዲሬክተር ጋይ ራይደር እንደሚሉት ዝቅተኛ ገቢ ባላቸው አገሮች የሚኖሩ ሰራተኞች ከፍተኛ ገቢ ካላቸው አገር ሰራተኞች ይበልጥ ተጎጂ ይሆናሉ ብለዋል። በቂ የክትባት አቅርቦትና ጠንካራ የበጀት ድጋፍ ያላቸው የበለጸጉት አገሮች ከቀውሱ ፈጥነው እንደሚወጡም የተናገሩት ዲሬክተሩ እንዲህ ብለዋል። ለብዙ ሚሊዮን ሰዎች በተቀነሰው የሥራ ሰዓት ላይ የተጓደለው ማኅበራዊ ድህነት ሲደመር፣ በቀላል አነጋገር ድህነት ሲጨምር ማለት ነው። ዛሬ ወደ 31 ሚሊዮን የሚቆጠሩ ሠራተኞች ከመጨረሻው ድህነት ጫፍ ላይ እንዳሉ የሚቆጠሩ ናቸው። በዓለም አቀፍ ደረጃ ከተመዘገበው የድህነት ወለል በታች ያሉ ሲሆን በቀን $1.90 የሚከፈላቸው ናቸው። ዲሬክተሩ ድህነትን ለመቀነስ ላለፉት 5 ዓመታት የተሰራው ስራና የተገኘው ለውጥ ሁሉ በወረርሽኙ ሳቢያ ጨርሶ ጠፍቷል ይላሉ። በጥናቱ እንደተመለከተው በያዝነው የ2021 ዓ.ም አጋማሽ እጅግ የተጎዱ ክፍለ ዓለሞች የላቲን አሜሪካ፣ ካሪቢያን፣ አውሮፓና መካከለኛው ኤዥያ ናቸው። ወረርሽኙ ካሁኑ የከፋ ካልሆነ የዓለም የሰራተኞች የቅጥር ሁኔታ በዓመቱ አጋማሽ እንደሚሻሻል ተገምቷል። በስራ አጥነቱ እጅግ የተጎዱት ሴቶች ናቸው ያሉት ራይደር ቀውሱ በጾታ እኩልነት የተመዘገበውን ድል ወደ ኋላ ሊመልሰው እንደሚችል አስጠንቅቀዋል። Women have been more likely than men to lose work and at the same time ወንዶች ይልቅ ስራቸውን እያጡ ሲሆን ሳይከፈላቸው የሚሰሩበትም ሰዓት እየጨመረ የሚሰሩትም ልዩ ስራ እየበዛ መሆኑን እያዩ ነው። ስለዚህ ይህ ምንም የተለየ ነገር ሳይደረግ ጊዜው ያለፈበትን የጾታ ክፍፍልና ኃላፊነት እንደገና መልሰው የሚያመጣ ይመስላል። የዓለም ሰራተኞች ድርጅት ብዙ ወጣቶችም በወረርሽኙ ክፉኛ የተጎዱ መሆኑን አመልክቷል። እንደ አውሮፓ አቆጣጠር በ2020 የወጣቶች የሥራ ቁጥር በ8.7% የቀነሰ ሲሆን ይህም ከአዋቂዎቹ 3.7% ጋር ሲነጻጸር አነስተኛ መሆኑን ተገልጿል። የሥራ ልምድን በማሳጣት ረገድ የተፈጠረው ክፍተት በክፍያና ሥራ በማግኘት ተስፋ ላይ የሚፈጥረው ጉዳት ለረጅም ጊዜ የሚቆይ መሆኑም ተዘግቧል። በተለይም በወረርሽኙ እጅግ የተጎዱትን የህብረተሰብ ክፍሎች ኢላማ አድርጎ የሚወጣ የተሃድሶ ስትራቴጂ ከሌለ በዓለም ላይ የሚታየው ኢፍትሃዊነት እጅግ የከፋ እንደሚሆን የጥናቱ አዘጋጆች አስጠንቅቀዋል። የአማራ ብሔራዊ ንቅናቄ ባህር ዳርና በሌሎችም ከተሞች ውስጥ ከህዝብ ጋር ተገናኝቶ ተወያይቷል። አስቴር ምስጋናው ተጨማሪ ይዛለች። የአማራ ብሔራዊ ንቅናቄ አብን ሰሞኑን ለባህር ዳር ከተማ ነዋሪዎች ባዘጋጀው የውይይት መድረክ ላይ ፕሮግራሙን አስተዋውቋል። ፓርቲው የኢትዮጵያን ሀገረ መንግስትነት የማይቀበሉ ካላቸው ኃይሎች ጋር እንደማይሰራ ገልጿል። የአማራ ብሔራዊ ንቅናቄ አብን የፖለቲካ ጉዳዮች ኃላፊ አቶ ክርስቲያን ታደለ ይህንኑ ነው ያብራሩት። እኛ በየትኛውም መመዘኛ ፍትህን፣ እኩልነትን፣ ነጻነትን እዚህ ላይ የሚያጠነጥን የፖለቲካ ፓርቲ ካለ ሪዮት ዓለም ሳይገድበን በጋራ ለመስራት ሁሌም ዝግጆች ነን። ከምርጫ በፊትም፣ በምርጫ ሂደትም፣ ከምርጫ በኋላ ሁሌም በራችን ክፍት። በምንም ታምር ግን አብረን ማንሰራቸው ኃይሎች አሉ። አንድ አማራ ጨቋኝ ነው ከሚል ኃይል ጋር አብረን አንሰራ። የኢትዮጵያን ሀገረ መንግስትነት፣ ኢትዮጵያ ባለብዙ ቀለም አንዲት ሀገርነት፣ የኢትዮጵያን ሉዓላዊነት ከማይቀበል ኃይል ጋር አብረን አንሰራ። በህዝቦች መካከል ጥርጣሬን ከሚዘራ አብሮነትን ከማይፈልግ ኃይል ጋር እና የዘር ፍጅት ወንጀል ከፈጸመ ኃይል ጋር አብረን አንሰራ። ከነዚህ ውጪ ከየትኛውም ኃይል ጋር ቁጭ ብለን ለመማር ጭምር ዝግጆች ነው። በተለይ በህገ መንግስቱ ላይ አብን ያለው አቋም ምንድን ነው ተብሎ ከተሳታፊ ለተነሳው ጥያቄ የፓርቲው የድርጅት ጉዳይ ኃላፊ አቶ ጋሻው መርሻ ተከታዩም ብለዋል። ከዛሬ 5-10 ዓመት በፊት የህገ መንግስት ጉዳይ ማንሳት አይቻልም ነበር። አሁን ግን ቢያንስ በብዙ ኢትዮጵያኖች ዘንድ የህገ መንግስት አሁን ኢትዮጵያ ላለችበት ሁኔታ የማይመጥን እንደሆነ መግባባት ላይ እየተደረሰ ነው። እንዳይነካ የሚሏሉ በመቃብሬ ላይ ነው የሚልም ኃይል ነበረ። ነገር ግን ህገ መንግስት በሚቀረጽበት ጊዜ አሁን እኛ የምንፈልግ ለምሳሌ 16 የማሻሻያ አንቀጾች ያስፈልጋሉ ብለን እኛ ለይተናል። 16 የማሻሻያ አንቀጾችን መጨመር አለባቸው ወይም በዚህ መልክ መስተካከል አለባቸው ስንል ሌላ ኃይል ደግሞ 26 የማሻሻያ ሀሳብ ዞን ሊመጣ ይችላል፣ 6 ዞን ሊመጣ ይችላል፣ 1 ዞን ሊመጣ ይችላል። ይሄ ውይይት ተደርጎ የምሁራኑ ውይይት ከተደረገ በኋላ ሁሉንም ሊያግባብ የሚችል እና ሁሉንም ሊጠቅም የሚችል በሆነ መልክ ህገ መንግስቱ ይሻሻላል ማለት ነው። የእኛን እንደ 16ቱን ብቻ ትቀበላላችሁ ሌላ አንቀበልም የሚል ገታራ የሆነ አስተሳሰብም አይኖርንም።
በቀጣዩ ምርጫ አብን በተወሰኑ ቦታዎች ቢያሸንፍ ከገዢው ፓርቲ ጋር ጥምር መንግስት ይመሰርታል ወይ? በትምህርትና በጤና ፖሊሲው ዙሪያስ ምን ፕሮግራም ይዟል የሚሉ ጥያቄዎች ከተሳታፊዎቹ ተነስተዋል። አለነ በቃሉ ባላለሁ የባህር ዳር ዙሪያ መምህር ነኝ። አንደኛው አብን እንደ ፓርቲ ሲመሰረት ያው ለአንድ ሀገር ትምህርት መሰረት መሆን ይታወቃል። ነገር ግን በአሁኑ ሰዓት ያለው የትምህርት ፖሊሲ የሀገሪቱን ችግር መፍታት የሚችልበት ደረጃ ላይ ስላልሆነ አብን መንግስት ሆኖ ሲመሰረት ትምህርት ላይ ምን አይነት እንቅስቃሴዎችን ነው ይዞ የቀረበ? ተማሪ ታየው ገደፈው እባላለሁ። በባህር ዳር ዩኒቨርሲቲ የሆቴል ማኔጅመንት የሁለተኛ ዓመት ተማሪ ነኝ። ዋነኛውና አንገብጋቢው ነገር ብዬ ያሰብኩት እንደ ድክመት ያየሁባችሁ ነገር አለ። ማለት ዋጋ እያስከፈለን ያለው አጠቃላይ የትምህርቱ ስርዓት ነው። በትምህርቱ ስርዓት የነካችሁት ነገር የለም። ነካ አርጋችሁት አልፋችኋል። የአማራ ብሔራዊ ንቅናቄ አብን የፖለቲካ ጉዳዮች ኃላፊ አቶ ክርስቲያን ታደለ በተጠቀሰው ርዕስ ላይ የሰጡት ምላሽ ተከታዩ ነው። ጤና በነፃ ነው የምናደርሰው። ይሄ ዩኒቨርሳል ሄልዝ ከቨሬጅ የሚባለው ሁሉን አቀፍ የጤና ተደራሽነት በነፃ ለሁሉም ዜጎች ከክፍያ ነፃ ለማዳረስ ነው እኛ ፕሮግራም ያዘ። እንግዲህ የትምህርት ሶስት ዶሜኖች አሉ፣ ኖሌጅ፣ አቲቱድ፣ ስኪል። እነዚህን በትክክል ማሟላት የሚያስችል እኛን የሚመስል መሰረታዊ ችግራችን መፍቻ የሆነ ዩኒቨርሲቲዎቻችንና ሌሎችም የትምህርት ተቋማት ደሴት ሆኖ የሚኖሩበት ሳይሆን ከነባራዊ ህይወት ጋር የስርዓተ ትምህርቱ አካል ሆኖ በተለይ በከፍተኛ ትምህርት ለአንድ ዓመት ያክል የዜግነት አገልግሎት፣ ማህበረሰብ አገልግሎት የስርዓተ ትምህርቱ አካል ሆኖ ዩኒቨርሲቲ ተማሪዎች ወጥተው ፖኬት መኒ እየተከፈላቸው ህብረተሰባቸውን የሚያገለግሉበት ክህሎታቸውን፣ አቲቲዩዳቸውንና እውቀታቸውን የሚያሳዩበት መድረክ እንፈጥራለን። የአማራ ብሔራዊ ንቅናቄ አብን በአማራ ክልል ከባህር ዳር በተጨማሪ በጎንደር፣ በወልዲያና አካባቢው ባሉ ከተሞች የምርጫ ቀስቀሳና ህዝባዊ ውይይት አካሂዷል። በምርጫው ህዝቡ በንቃት እንዲሳተፍና ምርጫው በሰላም እንዲጠናቀቅ የበኩሉን እንዲወጣ ጥሪም አድርጓል። የአማራ ብሔራዊ ንቅናቄ አብን በመላ ሀገሪቱ ባሉ የምርጫ ጣቢያዎች የሚወዳደሩ ለህዝብ ተወካዮች ምክር ቤት 154፣ ለክልል ምክር ቤት ደግሞ 359፣ በድምሩ 513 እጩዎችን ማቅረቡን ገልጿል። የመሞት እድላቸው ከፍተኛ መሆኑን የአፍሪቃ የኮቪድ-19 ህሙማን ላይ የተደረገ ጥናት አመለከተ። ጥናቱ ኢትዮጵያን ጨምሮ በ10 የአፍሪቃ ሀገሮች የተካሄደ ሲሆን ኢትዮጵያን ወክሎ የአርሞር ሃንሰን ምርምር ተቋም በጥናቱ ላይ ሰፊ ሚና ተጫውቷል። ይህ ጥናት በቅርቡ ዘ ላንሴት በተሰኘው የሕክምና መጽሔት ላይ ታትሟል። ጥናቱን በተመለከተ የአርሞር ሃንሰን የምርምር ተቋም ዳይሬክተር የሆኑት ዶክተር አበበ ገነቱ ጋር ኤደን ገረመው ቆይታ አድርጋ ነበር። ዶክተር አበበ የአርሞር ሃንሰን የምርምር ተቋም ኮቪድ-19ን ጨምሮ ምርምር ስለሚደረግባቸው በሽታዎችና ስለሚሰጣቸው ግልጋሎቶች በማብራራት ይጀምራሉ። እንግዲህ የአርሞር ሃንሰን የምርምር ኢንስቲትዩት በማሳጠር አህሪ እንለዋለን። አህሪ የባዮሜዲካል እና ክሊኒካል የሚባሉ የምርምር አይነቶችን በሕክምና ውስጥ ለክሊኒካል ሰርቪስ ወይም በሽተኛን ለማከል የሚጠቅሙ እና ወደፊት ደግሞ ክትባትና መድኃኒት በመስራት እና በመመራመር ላይ አተኩሮ የሚሰራ ድርጅት በዋናነት ስጋዴ ወይ በሽታ ላይ ምርምር ለማድረግ ከዛ ከጥቂት ዓመታት በኋላ ግን ከስጋዴ የተዘፋሪ የሳምባ በሽታ ወይም ቲቢ የምንለውን እና ሌሎችም ተላላፊ የሆኑ በሽታዎች ምርምር ስናደርግ ቆይተናል። በ2008 ዓ.ም በሚኒስትሮች ምክር ቤት በአዋጅ ራሱን የቻለ የምርምር ኢንስቲትዩት ሆኖ ከጤና ሚኒስቴር ካሉ 7 ኤጀንሲዎች ሆኖ ተቋቁሟል። ሲቋቋምም ግልጽ የሆኑ ኃላፊነቶችና ተግባራት ተሰጥተውታል። እነዚህም የክሊኒካል ምርምር ማድረግ፣ የባዮሜዲካል ምርምር ማድረግ በክትባትና መድኃኒት ዙሪያ፣ የክሊኒካል ሙከራ ማካሄድ፣ አዲስም ይሁኑ ነባር የክሊኒካል ሙከራ በበሽተኞች ላይ እንዲያደርግ ኃላፊነት ተሰጥቶታል። ምርምር ያደርጋል። እንዲሁም ደግሞ በአሁኑ ሰዓት በካንሰር ላይ የተለያዩ ምርምሮች እናደርጋለን። ከምርምር በተጨማሪ የድህረ ምረቃ ትምህርትን እንዲደግፍ ኃላፊነት ተሰጥቶታል። የምርምር መድረክ ያዘጋጃል፣ ላቦራቶሪ ያዘጋጃል፣ የምርምር አማካሪ ያዘጋጃል። የምርምር ተቋማችን በኮቪድ-19ን ከመቋቋም አንጻር የተለያዩ ስራዎች ሲሰራ ቆይቷል። ከእነዚህም ውስጥ የመጀመሪያው እንግዲህ ለምርምር ለረጅም ዓመት ስንጠቀምባቸው የነበሩ ላቦራቶሪዎች እና የተመራማሪ የሰው ኃይል ስለነበረን ኮቪድ-19 ወደ ሀገራችን ሲገባ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ላቦራቶሪ ቀጥሎ ሁለተኛው የመመርመሪያ ላቦራቶሪ ሆኖ ተቋቁሟል። ብዙ ላቦራቶሪዎችን ደግፈናል። እንግዲህ አሁን መነሻችን የሆነው ይሄ ዘላንሴት የተሰኘው የሕክምና
ጆርናል ወይም ደግሞ መጽሔት ላይ በወጣው ምርምር የተነሳ ነው። የምርምሩ ይዘት ምን ይመስላል? በላንሴት መጽሔት ላይ የታተመው ጥናታችን አፍሪካን ኮቪድ 19 ክሪቲካል ኬር አውትካምስ ይባላል። በአፍሪካ ጭንኛን ውስጥ የገቡ በሽተኞች ለማገገም ወይም ለመባባስ ምክንያቶች ምንድን ናቸው የሚል ጥናት የሚደረግበት ነው። በአስር የአፍሪካ ሀገሮች ነው ጥናቱ የሚደረገው። በጭኑ ማንስ ተገቡ በሽተኞችን ክትትል በማድረግ ሚስራ አስር ሀገሮች ከአፍሪካ ሀገሮች ነው ምርምር የተደረገው። 64 ሆስፒታሎች ተካተዋል። ከእነዚህ 64 ሆስፒታሎች ውስጥ 7 ሆስፒታሎች ኢትዮጵያ ውስጥ ያሉ ሆስፒታሎች በዚህ ጥናት የተካተቱ ናቸው። እነዚህም እንግዲህ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ ሆስፒታል፣ ኤፓፋ ሁለት ሆስፒታል ኤካ ኮተዱ አዲስ አበባ ሲሆን፣ ሌሎቹ ደግሞ ደብረ ብርሃን ሆስፒታል፣ ሐዋሳ ሆስፒታል እና ጅማ ሆስፒታል ነው። እነዚህ 7 ሆስፒታሎች ያሉ ጽኑ ህሙማን በአጠቃላይ ወደ 797 የሚሆኑ ከዚህ ጋር በተገናኘ ለምርምር የተጠቀምባቸው በሽተኞች ናቸው። ይህም እንግዲህ በአጠቃላይ ግን በአፍሪካ ያለውን በመሪነት እየሰራ ያለው ዩኒቨርሲቲ ኦፍ ኬፕ ታውን ሲሆን ኢትዮጵያ ውስጥ ያለውን ደግሞ አህሪና ጤና ሚኒስቴር ነው። እንግዲህ ዋናው የዚህ ጥናት አላማ በኮቪድ-19 ምክንያት ማንስት ክፍል ውስጥ የገቡ ሰዎች ለመዳን የሚያስፈልጋቸው ነገር ምንድን ነው የሚለውን ወይም ደግሞ ወደ ሞት የሚያደርሳቸው ምክንያቶች ምንድን ናቸው እንደውም ማወቅ መፈለግ ነው። ከሁለት አንጻር አንደኛ ካለው ግብዓት አንጻር ገምግመናል። ግብዓት እቃ ሊሆን ይችላል፣ ሰው ኃይል ሊሆን ይችላል። ሁለተኛው ደግሞ የበሽተኛው የራሱ ሁኔታ ጽኑ ማንስት የገባ በሽተኛ ምን ሲሆን ነው በተሻለ አገግሞ የሚወጣው፣ ምን አይነት በሽተኞች ናቸው በሞት የሚዳረጉት ሚለውን የተወሰኑ የተለያዩ ተጓዳኝ በሽታዎችን በመገምገም በእነዚህ ነው እንግዲህ ዋናው አላማችን ለማጥናት የፈለግነው እና ጥናቱን ያካሄድነው። እንግዲህ ለዚህ ቃለ መጠይቅ መነሻችን ዘላንሴት የተሰኘው የሕክምና መጽሔት ላይ የታተመው ጥናት ነው። ጥናቱ በኮቪድ-19 ተይዘው በጽኑ ህሙማን ክፍል የሚገቡ አፍሪካውያን ላይ ከሌላው የዓለም ክፍል በተለየ መልኩ ከፍተኛ የሆነ የሞት ቁጥር መመዝገቡን አመላክቷልና ይሄ ከምን የመጣ ነው? ጥናቱን ያካሄድነው ከግንቦት 2012 እስከ ታህሳስ 2013 ዓ.ም ነው። እንግዲህ በምርምሩ ከዚህ በፊት ምርምር መጽሔት ላይ ያልታተሙ ወይም የማናውቃቸው መረጃዎችን ማግኘት ችለናል። ከእነዚህም መረጃዎች ዓለም ላይ በዓለም አቀፍ ደረጃ በአማካኝ ከታየም በላይ ብዙ ሰዎች ጽኑ ህሙማን የገቡ የአፍሪካ በሽተኞች የበለጠ ለሞት የተዳረጉ እንደሆኑ ለማወቅ ተችሏል። ከዛ በፊት ግን ወደ ጽኑ ህሙማን እንዲገቡ ሪፈር ተደርጎ ከሞቱት ውስጥ ግማሹ ብቻ ናቸው እድሉን አግኝተው ወደ ጽኑ ህሙማን ውስጥ የገቡት። እንግዲህ ከዚህ ከተሳተፉት የአፍሪካ ሀገሮች በአጠቃላይ ሲታይ እና አንዱ ግኝት ነው እና ቅድም ነው እንደሞከርኩት በዓለም አቀፍ ደረጃ በአማካኝ ጽኑ ህሙማን ውስጥ የገቡ ሰዎች 31% ህይወታቸውን ያጣሉ። ነገር ግን በዚህ ጥናት ያገኘ ነው አፍሪካ በአማካኝ 48%ዎቹ ለሞት ይዳረጋሉ ማለት ነው። ከዚህ በተጨማሪ ሌሎች ሀገሮች ላይ እንደተገኘው እድሜያቸው እየጨመረ በሄደ ቁጥር ህይወታቸው የማለፉ ሁኔታ እየጨመረ እንደሚሄድም ታይቷል። ስለዚህ የጥናት በአጠቃላይ የሚያሳየው ምንድን ነው? በአፍሪካ ውስጥ ምንም እንኳ የበሽታው በአጠቃላይ ገዳይነት ዝቅተኛ ቢሆንም ጽኑ ህሙማን ውስጥ ከገቡ ግን የመሞት እድላቸው ከሌላው ዓለም በተለየ ከፍተኛ መሆኑን አሳይተናል። እንግዲህ እስቲ እሱ ነገር ምናልባት ግልጽ ላይሆን ስለሚችል አሁን መጨረሻ ላይ ተናገሯት በአፍሪካ የበሽታው ገዳይነት የቀነሰው ለምንድን ነበረ ከጽኑ ህሙማን ከመግባታቸው በፊት? እሱም ማጥናት ያስፈልጋል። የእኛ የምርምር ተቋም የሚያጠናቸው ጥናቶች አንዱ ይሄ ነው። ኮቪድ-19 የሚይዛቸው አፍሪካውያን ወደ ጽኑ ህሙማን የማይሄዱበት ምክንያት ለምንድን ነው የሚለውን እንግዲህ የተለያዩ መላምቶች አሉ። እነዛን መላምቶች በማጥናት ላይ እንገኛለን። የጥናት ውጤት ሲያልቅ እንግዲህ ይፋ እናደርጋለን ማለት ነው። ከዚህ የጥናት ውጤት በመነሳት ምን አይነት ድምዳሜዎችና ጥቆማዎች ላይ ነው የተደረሰው? አሁን እንግዲህ ዋናው የሚነግረን ነገር ነው አፍሪካውያን ራሳቸውን ከኮቪድ-19 መጠበቅ አለባቸው። ምንም እንኳ ማይልድ የሚባለው አይነት ህመም ቢበዛም ጽኑ ህሙማን ውስጥ ባግን አንድ ሰው የመትረፍ እድሉ ዝቅ ያለ ስለሆነ ጽኑ ህሙማን እንዳይገባ መከላከል አለብን ማለት ነው። አንደኛ። ሁለተኛ ጽኑ ህሙማን ውስጥ የሚያስፈልገን የሰው ኃይል ከሞላ ጎደል ቢሟላም የሚያስፈልጉት የሕክምና መሳሪያዎች ግን አሁንም በጣም ዝቅተኛ እንደሆኑ አሳይቶናል። ስለዚህ የጽኑ ህሙማን ሕክምናችንን
ኳሊቲውን መጨመርና የሚያስፈልጉ ግብዓቶችን ማሟላት እንደሚያስፈልግ አውቀናል። ከዚህ አሁን ኦልሬዲ አጥንተን ካሳተምነው ውስጥ የኢትዮጵያ በሽተኞች የሚመለከተውን ብቻ ተተንትኖ ለጤና ሚኒስቴር ገቢ ተደርጓል። ይህን ውጤት በመመልከት የተለያዩ የፖሊሲ አቅጣጫዎችን እና የሕክምና ሁኔታዎችን ጤና ሚኒስቴር እንዲከተል እናደርጋለን። የኢትዮጵያ አርማወር ካንሰር ዳይሬክተር ዶክተር አበበ ገነቱ በጣም አመሰግናለሁ። የዩናይትድ ስቴትስ መንግስት በኢትዮጵያ ሉዓላዊ ግዛትና ብሔራዊ አንድነት ላይ የተጋረጡ አደጋዎች እንደሚያሳስቡት በመግለጽ የዛሬው ርዕሰ አንቀጽ ሀተታውን ይጀምራል። ከእነዚህ ከተደቀኑ አደጋዎች አንዱ ደግሞ በትግራይ ክልል ውስጥ ያለው ቀውስ ነው ይላል። የትግራይ ህዝብ ከፍተኛ በሆነ የሰብአዊ መብቶች ጥሰትና በደሎች እየተሰቃየ ነው። ከ1 ሚሊዮን በላይ የሚሆኑት ሰዎች ደግሞ የምግብ ዋስትና ያስፈልጋቸዋል። ከዚህ ጎን ለጎንም በአስቸኳይ የሚያስፈልጉ የሰብአዊ እርዳታዎች በኢትዮጵያና በኤርትራ ወታደሮች እንዲሁም በሌሎች ታጣቂ ኃይሎች እንዲታገዱ ተደርገዋል ይላል። ዩናይትድ ስቴትስ ግድያዎችን፣ ማፈናቀሎችን፣ ስር የሰደዱ የጾታ ጥቃቶችንና ሌሎች የሰብአዊ መብቶች ጥሰቶችና በደሎችን እጅግ አጥብቃ ታወግዛለች ሲሉ በቅርቡ ባወጡት መግለጫ የተናገሩት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትግራይ ውስጥ የውሃ ምንጮች፣ ሆስፒታሎችና የሕክምና ተቋማትን ጨምሮ የወደሙት የሰላማዊ ዜጎች ንብረቶች ሁሉ በእኩል አሳዝነውናል ማለታቸው በርዕሰ አንቀጹ ላይ ተጠቅሷል። የኢትዮጵያ መንግስት በሰብአዊ መብቶች ጥሰቶችና ጥቃቶቹ ተሳታፊ የሆኑትን ሁሉ ተጠያቂ በማድረግ የሰላማዊ ዜጎችን ደህንነት በመጠበቅም ሆነ የሰብአዊ እርዳታው ተደራሽነት እንዲኖር በማድረግ ህዝባዊ ኃላፊነቱን እንዲወጣም የአሜሪካ መንግስት ጥሪውን ያቀርባል ይላል ርዕሰ አንቀጹ። ብሊንከን ከፍተኛ የዲፕሎማሲ ጥረቶች ቢደረጉም በትግራዩ ግጭት ተሳታፊ የሆኑ ወገኖች ግጭቱን ለማቆምም ሆነ ፖለቲካዊ ቀውሱን በሰላማዊ መንገድ ለመፍታት የወሰዱት ይህ ነው የሚባል ምንም አይነት እርምጃ የለም ብለዋል። የኤርትራ መንግስት በይፋ የገባውን ቃል ጠብቆ ወታደሮቹን ዓለም ወደሚያውቀው የኤርትራ ግዛት ክልል እንዲመልሳቸው እንጠይቃለን በማለት ጥሪያቸውን ያቀረቡት አንቶኒ ብሊንከን ይህ የማይሆን ከሆነና በክልሉ የሚካሄደው ግጭትና ጠባጫሪነት በአስቸኳይ ካልቆመ የሚያስፈልገውን አጣዳፊ የሰብአዊ እርዳታ በስፋት ማዳረስ ስለማይቻል አሁን የሚታየው የምግብ እጥረት ወደ ረሃብ አደጋ ሊያመራ ይችላል በማለትም በአካባቢው ተደቅኗል ስላሉት አደጋ ስጋታቸውን ገልጸዋል። ኢትዮጵያ ውስጥ በአሁኑ ጊዜ ካለው አስከፊ ሁኔታ አንጻርም የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የቪዛ አቀባ መጣሉን ይፋ ባደረጉበት ወቅት በትግራይ ውስጥ ያለው ቀውስ እንዲፈጠርም ሆነ እንዲወሳሰብ በማድረግ ተጠያቂ በሆኑ ግለሰቦች በአሁኖቹና በቀድሞዎቹ የኢትዮጵያና የኤርትራ መንግስት ባለስልጣናት፣ ወታደራዊ የደህንነት አባላት እንዲሁም የአማራ ክልል ኃይሎችና መደበኛና መደበኛ ላልሆኑ የህዝባዊ ወያኔ ሓርነት ትግራይ ህወሓት አባላት የቪዛ ማዕቀብ እንዲደረግ የተወሰነ መሆኑን አስታውቃለሁ ብለዋል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የቪዛው ማዕቀብ በኢትዮጵያ ትግራይ ውስጥ ባለው ህዝብ ላይ በተፈጸመው ያልተገባ ጥቃት የተሳተፉ ወይም በደል የፈጸሙ በክልሉ የሰብአዊ እርዳታ ለሚያስፈልጋቸው ወገኖች እንዳይደርስ ያደናቀፉትንም ሁሉንም የሚመለከት መሆኑን ገልጸው እቀባው በዚህ ድርጊት የተሳተፈውን ሰው የቅርብ ቤተሰቦችም ሊጨምር ይችላል በማለት አስረድተዋል። የውጭ ጉዳይ ሚኒስትሩ ብሊንከን ሌሎች መንግስታትም ዩናይትድ ስቴትስ የወሰደችውን አቋም እንዲደግፉና እንዲቀላቀሉ ጥሪ አቅርበዋል። ከዚህ በተጨማሪም ዩናይትድ ስቴትስ ለኢትዮጵያ የምትሰጠውን የኢኮኖሚና የደህንነት ነክ እርዳታዎች ላይ መጠነ ሰፊ የሆኑ ገደቦችን አስቀምጣለች። ሚኒስትሩ አያይዘውም በሰብአዊና ወሳኝ በሆኑ ዘርፎች የምንሰጠውን እርዳታ እንቀጥልበታለን ብለዋል። ኤርትራን በሚመለከትም ዩናይትድ ስቴትስ ለኤርትራ እንዳይሰጡ የወሰነቻቸውን መጠነ ሰፊ የእርዳታ ማዕቀቦችን አሁንም ትቀጥልበታለች በማለት ዩናይትድ ስቴትስ ያላትን አቋም አንጸባርቀዋል። ትግራይ ውስጥ ያለው ቀውስ እንዲወገድ ኢትዮጵያውያን እርቅና ውይይት አድርገው አሁን የገጠማቸውን መከፋፈል እንዲያስወግዱ ለመርዳት ዩናይትድ ስቴትስ ድጋፏን ለመስጠት ቁርጠኛ መሆኗን